አርቲስት መቅደስ ጸጋዬ ስለአዲሱ ተዳራ እኛን ህይወቴን ደሞ እስቲ ድብቅ ዳርኬ ብቻዬን ለኖር ብዬ ግን አይቻለም። አርቲስት ኑሀሚን ሄሎች ማነጋጋሪ ቪዲዮችን እየላችሁ መጥቻለሁ። ከመጀመራችን በፊት ላይክ እንትሏን አንዴንን እናንተ ቀላል ነው አንድ ጊዜ ነካ ማድረግ ነው ለኔ ግን በጣም ስለሚጠቅመኝ ሁላችንም ሳንሰስት ላይክ እንትሏን አንዴንን ካት እንሽ አሁን ሆስፒታል እጄ መቆረጥ አለበት ያሉኝ ለምን ኢንፌክሽን መሽናት አትችልም ብለውኝ ነው። አንቺ ደሞ ዝርዝሩን የሳክሽ ነው እንዴ? ወይ ቅጣ በበሽታ ይሳቃል። አሁን የባለቤትሽ ቢቆረጥ ደስ ይልሻል? አያድን ዶን የባለቤትሽ ቢቆረጥ ደስ የማይለው አሁን እኔ ደረጉበት የራሳቸው መለያ ሁሉ አላቸው። አንዳንድ ሆቴል ውስጥ ማለት የሆቴል በዛ ኢንዱስትሪ ውስጥ የሚሰራ ሰው የሚያቃቸው ለምሳሌ ቻይና ሲመጣ ቻይናዊ እንግዳ ሲመጣ ያው ምንም ኮምፕሌን አያደርግም ምንም ቲፕ የለም የለም ቻይና ጋር ቲፕ የለም። ህንዳዊ ሲመጣ ደግሞ ህንድ ከሆነ በጣም ብዙ ኮምፕሌን አለ but there is no tip ኮምፕሌን አለ ኮምፕሌን ግን ያው መኖር አለበት መኖር አለበት አዎ የእንዶቹ ግን እኮ በሌለ ነገር ነው የሚጨቃጨቁ አይደለ? የኪኒኒ ሙዚቃ አነጋጋሪ ሆኖ አደስቲን ነው እዚህ ማለት እጉጉቶ ገና ሳይ ያጥወለውለኛል አይዘመድ ማጣት ሰርጂ በጣም ይሞደው በጣም ይማከብረው ወንድሜ ጓደኛዬ በጣም መካሪውም ነኝ። ልንጋባንችልም አልተጋባንም ወደፊትም አንጋባም። አስጌ ራሱ የተናገረው ነገር ሳይቆጭ አይቀርም። እስቲ ነው ኢትዮጵያ ውስጥ ሙዚቀኛ ጥሩ ተከፋይ ነው። በአንድ ሾው 50,000 60,000 ከዛ በላይ 100,000 ይከፈል ይችላል። ስለዚህ በኢትዮጵያ አቅም በጣም ብዙ ተከፋይ ሙዚቀኛ ለተለያየ ነገር ታውራለ። ያው እንዳመጣጡ ገንዘብ ይሄዳል ታጠፋለ እንጂ ኢትዮጵያ ውስጥ ከየትኛው ስራ ጥሩ ተከፋይ ሙዚቀኛ እንደ መንግስት ሰራተኛ በየ30 ቀኑ ባይሆንም የሆነ ጊዜ ቢሆንም የሚመጣው ጥሩ ተከፋይ ሙዚቀኛ። ሰኒ ደሞ መሳያችሁ አትሽልጤ ነው ሽልጥልጥ ሲል ማለት ነው ስቴጅ እና እንዴ ልጅ ሚካኤል የሆነ መረክ ላይ የሆነ ነገር ሲያወራ ሰማ። ለኢትዮጵያ ሂፕ ሆፕ ደነገጥ እኔ ነኝ የጀመርኩት ገና ሁን የተጀመረው ኢትዮጵያ ውስጥ ምናምን ሲል እኔም ከተም በእናንተ ዘመን የምስክር ነኝ ነበርኩኝ። ሬዲዮ ላይ ነበር የምሰራው እናንተ ዘፈኖች እና ጫውት ነበር ካንተም በፊት ኢቭን ነበሩና ጋሞ ከነና ደሞ ማድ ቦይስ የሚባሉ ልጅ ምንም እንኳን በስራው ባይደርሱ አንተ ደሞ ያንተ ስራ ደሞ በጣም ተወዳጅነት ያገኘ እንደው ምንም ጀመረ ጊዜ ሰውን ያለማመደ ባይነኝ ነኝ ጉራጌቶን እና በጣም ገረመኝ። ከዛ በኋላ ደሞ መረኩን አላገኘንም ልጅ ሚካኤልንም እናገኛቻለሁ አንተ ነው መጣው እና እስኪ ምንድን ነበር እንዴት እንደዛ ሊል ቻለ? እኛም ደሞ ያንተ ነው ነገር ሰማን ምን በትክክል ፈራጅ ማን ነው በትክክል ፈራጅ የአማርኛ ሂፖ ፈርቀዳጅ ማን ነው ብላ ኢትዮጵያ የትኛው ፕላኔት ውስጥ ነው ያለች? ይሄ ደጃ በርግጥ አይደለም ፕሉቶ ፕላቶ እንደዚህ ተብሎ ሰልፍ ቢወጣ አስቡት እስቲ
የለብንኛ ወንዶች በሴቶች ተገደ መደፈር የለብንም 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 ለስሜታችን መቀስቀስ ተጠያቂዎቹ ሴቶች ናቸው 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 አልጋችን ማረፊያ እንጂ የጥርሳችን መራከፊያ መድረክ መሆን የለበትም የለበትም ሽቶ ለመልካም ማዓዛ የሚነፋ እንጂ ተከደን ምንነፋበት መሆን የለበትም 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 ወንዶችን ማስተማር ህብረተሰቡ ማስተማር ነው ነው ፈልገን ምንገባበት እንጂ ተገደን ምንኖርበት ሲሆን አይደለም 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 አስገድዶ መጥፈር ይቁም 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 በቃ ይቁም ይቁም እኛ ወንዶች ከሴቶች አናንስ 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 የነሱን ስራ እየሰራን በእነሱ መበደል የለብንም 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 ህፃናትን ማሳደግ የወንዶች ኃላፊነት ብቻ አይደለም አይደለም ቬሮኒካ አዳነ መድረክ ላይ ተዘፍኖላታል አርቲስት መቅደስ ጸጋዬ ስለአዲሱ ትዳሯ ይሄን ተናግራለች እስቲ እንያት ባር ጊዜ ነበር እና ስለመናገር ለኔም ትልቁ የፈተናዬ ጊዜ እሱ ነበር በስካሁን በዚህ ምድር በቆየሁበት ጊዜ ትልቁ ከባዱ ጊዜ እሱ ነበር እና ይሄኛውን ህይወቴን ደሞ እስቲ ድብቅ ዳርኬ ብቻ የለኖር ብዬ ግን አይቻለም ማንንም እኮ ሽምግልና ሲላክኩ ማንንም የሚያቀ የለም ማንም በቃ ማንም ኢቭን የቅርብ ጓደኛ በቃ ድብቅ እንድብቅ ተደርጎ ይኖር ነበር የመጀመሪያ ኤክስፒሪንስ ለሚያስደነግጥ ይሄኛውን ልደብቅና ልቀመጥ ነበር ግን ለካ አትችልም አንዴ በቃ ታውቀለሽ የህዝብ ከሆነ አትችልም ከዛ ያው እንግዲህ ወደ 16 ደርሰዋል ግን ከ16ቱም አንዱም አይደለም አይደለም ወለታ ማለት የምችለው ይሄንን ብቻ ነው ከዚህ በላይ በቃ እንግሊዝኛ ተልኳል በቃ አርቲስት ኑሀሚን ድሬ ላይ ምንድነው ያጋጠማት እስቲ እንየው ስክሪኑ ላይ አንድ ቪዲዮ አስቀምጥላችኋለሁ የዛሬ ቪዲዮአችን ይህን ይመስል ነበር ስካውን ድረስ ላይክ ሳታደርጉ ያያችሁ ያላችሁ ላይክ የምትሏን ተጫኗት ማንኛውንም አስተያየት ኮሜንት ላይ ጻፉልኝ በቀጣይ በመርጥ ቪዲዮ እስከምንገናኝ ድረስ ቻው